በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሩት ወሃይማኖት ካጋንንት ለመዳን ገንዘባቸውን መመለስ እንደሚገባ። ከልጽ 142 ስለዚህም ክፉ ከሆኑ እርኩሳን መናፍስት እንድን ዘንድ ገንዘባቸውን ለነርሱ መልሰን ዞትር የስላሴን ስም ልንጠራ ይገባናል። ገንዘባቸውን ወደ ነርሱ ካልመለስንላቸው ግን ጽኑ መከራ ብንቀበልስ እንኳን ከኛ አይሸሹም፣ በእኛ ላይ ይንከባለላሉ እንጂ። ከቅዱሳን አንዱ አጋንንት ይፈሩ ዘንድ ከወደድክ እግዚአብሔርን ፍራው በማለት እንደተናገረ፣ ሰባው ደቀ መዛሙርትም የአጋንንትን ገንዘብ በመለሱ ጊዜ አጋንን ተገዙላቸው። መድኃኒታችንን ስምህን በጠራን ጊዜ አጋንን ተገዙልን አሉት። መድኃኒታችንም ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁት፣ ስለዚህም ደስ አይበላችሁ እርኩሳን ተገዝተውላችኋልና መደሰትስ ስማችሁ በሰማይ ተጽፏልና ደስ ይበላችሁ። ታላቅ የጨለማ መብረቅ እንዴት ተባለ? በእውነትም ከመበደሉ በፊት በሰማይ ያለ መብረቅ ነበር፣ የመላእክት አለቃ ነበርና። የሊቃነ መላእክት ልብሳቸው መብረቅ እንደሆነ ጌታችን ባረገ ጊዜ መብረቅ የለበሱ ሁለት ወንዶች ተገለጡልን። ከእናንተ ያረገው ኢየሱስ ይህ ነው፣ አሁን እንዳያችሁት ይመጣል ብለው ሐዋርያትን ሲነግሩ ሰሟቸው። በዚህም በነጋሪት ድምፅ ዳግመኛ እንደሚመጣ ታወቀ። ፈጣሪውን የከዳ ይህ መብረቅ የሆነውን እንመርምር፣ ከሰማይ ወደ ምድር በወደቀ ጊዜ ምን ሆነ? ኢሳይያስ የተናገረውን እንስማ። ነቢይ ሆይ አፍንጫውን ይበሳው ዘንድ የደፈረስ ማን ነው? በዚህ አስደንጋጭ ፍጥረት ላይ ይጫወቱ ዘንድ ሥልጣን የተሰጣቸው እጽያት እነማን ናቸው? አፍንጫውን ይበሳውም የእግዚአብሔር ቃል ነው፣ የምስጋና መብረቅ ፈጣሪ ነው። በመንፈስ ቅዱስ ግብር ቅድስ ድንግል ከሆነች ከማርያም ሰው ሆኖ በዚህችን ዓለም የሚማረክ ሆነ። በመስቀሉም አፍንጫውን በሳው፣ በአምስት መቶ እልፍ ሰንሰለትም አሰረው፣ በቀኖትም ቸነከረው፣ ከእግሩ በታችም እንደ ትቢያ ረገጠው፣ እንደ ሸክላ ዕቃም ሰባበረው፣ ቀጠቀጠው። ስብርባሪውንም ፍለጋው ምልክቱ እንዳይገኝ ከሐንም ወደ ተባለ ጨለማ ወረወረው። ነቢዩ ይህን አውቆ ሀገሮቻቸውን ታፈርሳለህ መታሰቢያቸውንም ትሽራለህ በማለት ተናገረ። አንተ በውሃ ውስጥ የእባቡን ራስ ሰበርክ፣ የከይሲ የዲያብሎስንም ራሶች ቀጠቀጥ። አንተ ትዕቢተኛውን እንደ ሞት አጎሳቆልከው። ሰማይና ምድር ፈጽመው ይደሰታሉ፣ ባህር መላዋም ትናወጣለች፣ ጫካዋ በውስጡ ያሉት ሁሉ ይደሰታሉ። የምድር እጽዋት ተራሮችም ይደሰታሉ፣ ኮረብቶችም ይዘላሉ፣ እግዚአብሔር ጽዮንን አድኗታልና። የይሁዳ አገር ይታነጻሉ፣ ማለትም የተሰናከሉ ሰውነቶች ንስሐ ይገባሉ። በውሾች አካል ይጫወቱ ዘንድ ሥልጣን የተሰጣቸው እጽያትም ትሎች ክርስቲያን ሆኖ የሚኖሩ ናቸው። የአዳም ልጆች እጽያት ይባላሉና ነቢዩ ዳዊት እኔ ትል ነኝ እንጂ ሰው አይደለሁም እንዳለ፣ አባታቸው እባቦችን ጊንጦችን ይረግጡ ዘንድ ሥልጣን ሰጥቷቸዋልና የሚጎዳቸው የለም እስከ ዓለሙ ፍጻሜ ድረስ በዘመኑ ሁሉ እኔ ከእናንተ ጋር ነኝ ብሏልና። በአዲስ መብረቅ የተባለ ይህ ጊንጥ በብሉይም ኮከብ እንደተባለ ስሙ። ሰይጣንን መፍራት እንደማያስፈልግ፣ ሰይጣንን አንፍራው፣ ራሱን ቀጥቅጠው እንጂ በእኛ ላይ ምንም ሥልጣን የለውምና። በእኛ ላይ ከገንዘቦቹ ምንም አይነት ምክንያት አያገኝ እንጂ። በገንዘቦቹ ካልሰራን ከእኛ ጋር መዋጋትን የሚፈቅድ አይደለም፣ እኛ ከእርሱ ጋር ልንዋጋ እንሻለን እንጂ። ወደ እግዚአብሔር በለመንን ጊዜም አቤቱ ሆይ ያለ ገንዘቤን ሳይመልሱ አትስደደኝ እያለ ይከሳል። እግዚአብሔርም ይህን ሰምቶ ቸል ይለናል። ከመለስንለት ግን ጌታችን ከዚች ነፍስ ምን አለ ብሎ ከእኛ ያስወግዷል። ያን ጊዜም ይጠፋል፣ ምልክቱም ለዘላለም አይታይም።
የርኩሰት ሐሳብ ከንቱ ነው። ክፉ ምግባር ሁሉ በእግዚአብሔር ዘንድ ርኩስ ነው። ጽድቅን የሚቃረን ቅዱሳን መጻሕፍት ያዘዙትን እንዳናደርግ የሚያደርግ እርሱ ነው። ሰውን ማጥፋት ይህ ሁሉ የሰይጣን ሀብት ነው። ከእጁ ልትድን ከወደድ ክስ ገንዘቡን መልስ፣ እምቢ ካልክ ግን ከሞትክ በኋላ ምክሬን ታገኘዋለህ። ጌታችን በድሎት ልባችሁን አታከብዱ፣ በምድር ላይ ባሉት ሁሉ እንደምትመጣባቸው እንደወጥመድ ይህች ዕለት በድንገት ትደርስባችኋለችና ለጽድቅ ትጉ፣ አትሳቱ፣ ንስሐም ግቡ ማለት ነው። ከመሞቱ በፊት በእግዚአብሔር ይጽናና ዘንድ ወደ ሰማይ ያሳረጉት ጊዜ በአባ እንጦንስ የተደረገውን ድንቅ ተአምር ስማ። ወደ ደመናው ባደረሱት ጊዜ ጸላይ ሰይጣን ጌታን ለመነው፣ ከሀብቶቼ አንዲትስ እንኳን አገኝበት ከሆነ እንጦንስን ፈትነው ዘንድ ፍቀድልኝ አለው። የማያዳላ እግዚአብሔርም ፈትነው አለው። ከአላፍ አጋንንትም እንጦንዮስን ፈተኑት፣ ነገር ግን ከገንዘባቸው አንዲትስ እንኳን አላገኙበትም። ከተወለደ ጀምሮ ነው አሉ። የብርሃን መላእክትም ከተወለደ ጀምሮ አናስመረምረው፣ ከመነኮሰ ጀምሮ ያለውን መርምሩ እንጂ አሉ። መላእክትም ከተወለደ ጀምሮ እንመርምረው ብለው ይህን ቃል ወደ እግዚአብሔር አደረሱ። የእውነት ፈራጅ እግዚአብሔርም የሰው ልጆች ሶስት ይቅርታዎችን ሰጥቻለሁ፣ የመጀመሪያው በጥምቀት፣ ሁለተኛው በምንኩስና፣ ሦስተኛው በንስሐ ነው። ስለዚህ ከተወለደ ጀምሮ አትመርምሩት አላቸው። እንጦንዮስም ተመረመረ፣ ነገር ግን በእርሱ ላይ የተገኘ በደል ምንም አልነበረም። እነርሱም ተውት፣ ወደ ሰማይም አረገ፣ ወደ እግዚአብሔርም ደረሰ። ለዘላለም ያ የሆነ እግዚአብሔርንም ፊት አየ። እንጦንስንም ጌታችንን አቤቱ ሆይ የምሰግድልህ አንተ ነህን አለው። ጌታ ኢየሱስም አሁን እኔ አባትህ ነኝ አለው። እንጦንስም ሰይጣን ወዳለበት ወደ ምድር ዳግመኛ ትመልሰኛለህን አለው። ጌታችንም መመለሱን ትመለሳለህ፣ ነገር ግን ምንም አያደርግህምና አትፍራ፣ ርስት ከዚህ ነው፣ ለሚከተሉም ርስታቸው ከዚህ ነው አለው። ወደ ቀደመ ነገራችን እንመለስ። ይህ መብረቅ ወደ መሬት ወደቀ ጊዜ ምን ሆነ? ኢዮብ የተናገረውን እንስማ። ዓለምን ሁሉ ይጨብጥ ዘንድ የወደደ ወፍ ዲያብሎስ እርሱ ተጨበጠ፣ አፍንጫውንም ተበሳ፣ ለትሮችም መጫወቻ ሆነ። ነቢይ ሆይ አፍንጫው መቼ ተበሳ? ይህ መብረቅ የበሳውስ ማን ነው? ከገደል ይልቅ የሚተልቅ ይህ አፍንጫውስ እንዴት ተበሳ? ዓለምን የሚጨብጥ እርሱ እንዴት ተያዘ? በዚህ በሚያስፈራ ፍጥረት ላይስ የሚዘባበቱ እጽያት እነማን ናቸው? አንተ ስለ እርሱ ተናግረሃልና ይሰበስበው ዘንድ ካልወደደም ዐይኖቹን እንደ ደመና እየጋረደ ይሰብስብ፣ አፍንጫዎቹም እንደ ታላቅ ጉድጓድ ናቸው። ከእነርሱም የእሳት ምድጃ ይወጣል፣ ጢሱም እንደ ደመና እንደ ጉም ይሸፍነዋል። አፉም የአንድ ቀን መንገድ ያክል ሰፊ ነው። ክንፉም አንድ ሀገር ይጋረዳል፣ እግሮቹም እንደ እሳት ምሰሶች ናቸው። ክንዶቹም እንዲሁ ነው፣ ጎኖቹም የብረት ሥራ ጣዖት ናቸው፣ ጥፍሮቹም የብረት ናቸው፣ ጥርሶቹም ጦሮች የእሳት ሰይፎች ናቸው። ሲኦልንም እንደ እንስራ ያግለባብጠዋል፣ በተፋ ጊዜም የክረምት ውሃን ያህል ከአንደበቱ ይጮኋል። እንደዚህ ሆኖ እያለ ግን የመለኮቱ ስም በተጠራ ጊዜ ፀሐይ ሲወጣ ጨለማ እንደሚጠፋ፣ ሰይጣንም የመድኃኒታችንን ድምፅ በሰማ ጊዜ ብን ብሎ ይጠፋል። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ለጌቶቼ ለሥላሴ አሜን።